እሺ ሰበር ዜና አለ እዚህ ላላችሁ ለሁላችሁ ማስተራቂ አዲስ አልበም ያብነት አጉናፍር ተሰጥቷቸዋል የመስቀል ማግስት ልጅ የመዝናኛ ዝግጅቱ እንደቀጠለ ነው በተከታይነት ደግሞ ተወዳጁ የጉራግኛ ዜማ ቀንቃኝ ጸጋዬ ስሜ መርካቶ የተሰኘ በጣም አሪፍ ዜማውን ያቀርባል ከሱ ጋር ትንሽ አቤት አጆናፍር እንላለን ያላችሁበት ከሰይፉ በኢቢኤስ ጋር አብራችሁ Quando adressaccio E va va tutto il mercato metà non vorrei se scendo salavo che ti gavea per mi presi che zatte ne veia il lahu de jeu locha a gelini da mana di becha sapore onde come becha ta moye che gel rogacha E va va tutto il mercato metà non vorrei se scendo salavo che ከበያ በሚጠረዝት ዛትን በያ ይላሁን ደሸውን ለሞሻ አሽኒ ራማና ቲብሻ ሰንበሬ ዋንዘ ጉማ በሻ ጃቦዬ ትሽን ልኖገሻ ባሽ ምን ደቁጫማ ምን ይከናው ሽቶ ከነማ ታለማ ምን ጭንቦደ በማ ምን ይበለማ ላለታ ደግነም ኩል ቃይ መልካማ ምን ደቁልባሽ ምን ደቁጫማ ምን ይከናው ሽቶ ከነማ ታለማ ምን ጭንቦደ በማ ምን ይበለማ ላለታ ደግነም ኩል ቃይ መልካማ አየቡን ደማ ጎይ መርካቶ መጣ አንተ ወሬም ሰሸቶ ሰላው በጥንቲን ገበያ በእኔ ተረዝት ዛትን በያ ኢላሁ እንደሸው ንሎሻ አሽኒ ዳማና ቲብቻ ሰንበሬ ዋዘው ማበሻ ታቦዬ ትሽል ኖገሻ እገባ ባቱ ጎይ መርካቶ መጣ አንተ ወሬም ሰሸቶ ሰላው በጥንቲን ገበያ በእኔ ተረዝት ዛትን በያ ኢላሁ እንደሸው ለሞሻ አሽኒ ዳማና ቲብቻ ሰንበሬ ዋንዘው ማበሻ ታቦዬ ትሽል ልኖገሻ ፋራደሆ በሸለ ፋራደሆ በወዘላ ግፍ ፋራደሆ በሸለ መርካቶ ፋራዶ በሸለ ፋራዶ አዲ የውን ፈያ ፋራዶ በሸለ
ቸቾ Are you holding them?